ኦኬ፣ ይሄ ነገር ይለብሳል። የምር አለክሽ? አዩ ልጅ ማመጣሪያው ራስ አልናከካለ ሄይዋ ሮባት ሰርተናል። ክሊን ማለት ክሊን ከታጣቂ ይገባውበት ሲያስ። ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? እንግዲህ ዛሬ ወደ እናንተ መጥቻለሁ። ዛሬ የተገኘበት ቦታ ደግሞ ጸጉር ቤት ነው። ጸጉር ቤት ግን ብቻዬን አይደለም ያለሁት፣ በጣም ጠፍታለች በእርግጥ። ዛሬ ግን በስንት መከራ ይዣት መጥቻለሁ። ያው ጉሮሯን አልቻልኩትም። በነገራችን ላይ ጸጉር ማስተካከል በጣም ጎበዝ ነኝ ብላለች እና ጽዮን ዛሬ ከኔ ጋር። እንዴት ነሽ? ደህና ነኝ። እንዴት ነህ? ሁሉ ሰላም? ዛሬ ላይ በጣም ጠፍተሻና ቤተሰቦች በጣም ጠፍታለች፣ የት ሄዳ ነው ምናምን እያሉ ነበር። አለን አለን፣ ያው ተመልሰናል። አዎ ስራ እንትን ትሬኒንግ ሄደሽ ነበር አሉ። ጸጉር ምናምን እንደዚህ ስራ አታውጣን። አዎ እሱን ነው ላሳያቸው። ገብቷል። ኦኬ። አንቺ ውጤቱ ላይ ነው። ቴንክ ዩ። መጨረሻ ውጤቱ ላይ ነው የምንጨነቀው። በማን ተለማመድሽ ግን? ያው ዛሬ በእኔ ልትለማመድ በነገራችን ላይ ብዙ ጊዜ የሴቶች ጸጉር ቤት ግን ለመግባት ወንዶች ይጨንቃላል። ለምንድን ነው ወንድ ሴቶች ይጨንቃቸዋል? እናንተ? አዎ እኛም ይጨንቀናል። አሁን አዎ ማለት በእርግጥ እንደ ባህሪ ይመስለኛል። አንዳንድ ሰው የትም ቢሄድ ጸጉር ቤትም ሆነ ምንም ቢገባም ብዙም ኬር ማይሰጣል። እኔ ግን እፈራለሁ መሰለኝ ወንድ ጸጉር ቤት ለመግባት እንትንላለ የሆነ ሚስጥር ምናምን ብዙ ሚስጥር ማየት ሴቶች ናቸው። በነገራችን ሴቶች ናቸው እንዲሁም እንደዛ እኮ ያው ሴት ላይ የተለመደ ነው። ገባ? ሴቶቻችን ይወራል ብዙ ነገር። ሴት ልጅ ራሷን ለመጠበቅ ስትል ብዙ ነገር ራሷ ላይ ኢንቨስት አደርጋለች። ወንዶች ግን አንዳንዴ በባህላችን መሰለኝ አላቅም። ቅድም እያወራንበት ነበር። ለምሳሌ ሴት ወንድ ሆኖ ጠፍር የሚሰሩ አሉ። ለምሳሌ ልክ ነው? አዎ ልክ ነው አሉ። ወንድ ሆኖ ጥፍር የሚሰሩ አንዳንዱ ለጽዳት ሊሆን ይችላል፣ ጥፍሩን ለማሳጠር ሊሆን ይችላል። ለእኔ ግን ይከብደኛል። በነገራችን ላይ ለእኔ ይከብደኛል። ይከብድሃል መሰራት እንደ ወንዱ ነው። እሺ፣ ለማንኛውም ዛሬ የመጣንበት ጉዳይ ዋናው ምንድን ነው? ንገሪያቸው፣ አስረጃቸው። እሺ፣ ዛሬ የመጣንበት እንግዲህ የበርናባስን እንደዚህ ያደገ ማጫካ የመሰለ ጸጉር ልገላግለው። በነገራችን ላይ ልቆረጥ ዛሬ ነገ እያልኩ በሰው ምክንያት እንደዚህ ያደገ እንጂ እኔ ጸጉር እንደዚህ አድርጎብኝ ሁሉ አያውቅም። ኧረ ተው እንጂ እኔ ልተባበረው ማለት ማን አለህ ያለ እኔ ይሄን የመሰለ ወንድሜን እንግዲህ ልተባበረው። ይሄን የመሰለ ውበት እኔ ካልነካው አይሆንም እና ሌላ ሰው እንዳያበላሽ በብላኝ ነው እንደዚህ። አዎ እውነት ነው። በዛ ላይ ደግሞ እኔ ታውቃለህ ባለሙያ ነኝ ጎበዝ። እስኪ እንግዲህ ዛሬ እናያለን ባለሙያ ማን እንደሆነ እናያለን። እንግዲህ በእርግጥ ሞክረሽ ታውቂያለሽ? የምር? አዎ ሞክሬያለሁ። አንድ ጊዜ ነው ሁለት ጊዜ ሞክሬያለሁ። ከዛ በኋላ ራሱ ሊያጠፋ ነበር ልጅ ወይስ? በጣም ወዱት። በቃ በጣም ቴንክ ዩ ጽዮን ምናምን ብሎ ነው የወጣው። ስለዚህ እስኪ የዛሬውን አይተን እንግዲህ ጸጉር ቤት ከፍቻለሽ አትከፍች የሚለውን ነገር እናያለን እና በጣም አሪፍ ከሆነ በእርግጠኝነት እንትኖች ተመልካቾቻችን ቢሆን አደራጅተውሽ ጸጉር ቤት ግን አደራጅተውሽ ቢሆን ይከፍሉሻል ብዬ አስባለሁ። ስለዚህ ተመልካቾቻችን እንግዲህ ዛሬ አብረን የምንመለከት ይሆናል። እንግዲህ ግን ቅደም ተከተሉ ንገሪ መጀመሪያ ከመሄዳችን በፊት ያው መጀመሪያ በመቀስ መሰለኝ መጨረሻው መጀመሪያ መጣችሁ። በመቀስ ይከረከማል። እኔ ያየሁት እንደዛ ነገር ነው። መጀመሪያ በመቀስ ከዛም በኋላ ይሄ ቶንዶሱ አላለ የመቁረጫው ቶንዶስ ነው የሚባለው ካልተሳሳት ስሙ ማጣቂዋል ተለቅ ባለው መጀመሪያ ቁጥር አላቸው ሲባል ሰምቻለሁ። ቁጥሩ ስንት ስንት እንደሆነ ባለሙያ ስንት ገምች ስንት ስንት ይደውላለን። ችግር የለውም እሱን አታስብ። አስታውሰዋለሁም ገባ በሂደት በሂደት ከዛም ሶስት ቁጥር ምናምን አለው መሰለኝ። በሱ እየቆረጥኩኝ መጀመሪያ ተለቀዋለሁ። ከዛም ከፊት ቅርጽ ጋር አይና አምራለሁ። በቃ ያበደ ነው። በጣም ጥሩ። ዛሬ እንግዲህ ያው ዛሬ እናሳብድሃለን። ከዚህ በኋላ ወይም ኮፍያ አደርጋለሁ ወይም አላደርግም ማለት ነው። ምናልባት መንገድ ሰው ቀጠሮ ቀጥሮኝ ካልመጣው ምናምን ጸጉሬ ተበላሽቶ ሊሆን ስለሚችል ከአሁኑ ተረዱኝ ማለት ነው እፈልጋለሁ። አዎ የምበላሽ ይመስለኛል። እንግዲህ አይ ዛሬ በጣም በጣም ነው የሚያምርብህ። እንደ ዛሬ ራሱ ውበት አንተ ላይ የሚደፋ አይመስለኝም። በቃ ስንት ነው ግን ክፍያ? ልትነጋገር ነው? በነገራችን ላይ እንግዲህ ያው በቼክ ነው የምትከፍለው። ነው እንዴ? ከብተዋላ ምን ብሎ ማለት በቼክ ነው የሚከፍለው። አማን ጸጉር ቤት ነው ያለ ነው አሁን። አማን ጸጉር ቤት ነው። አማን እናመሰግነዋለን። በዚያቀጠል ነው በጣም አስፈቅደን። ስለዚህ ወደ ገደለው እንግባ ታዲያ። ወደ ገደለው ትከፍላለህ? ያው በእንትን ይደርሳል ብዬ በቼክ በቼክ በቃ ችግር የለው ማን ብር ላይ ችግር የለብን ብዬ ነው ገባ። በኋላ ብቻ አሳምርኝ፣ እኔን አሳምርኝ እንጂ ችግር የለም አታስቢ። ወደዚህ ልዞር፣ ወደዚህ ምን ወደዚህ ልዞር ስለ በቃ ያው እንደዚህ መጀመሪያ። ኦኬ፣ ይህ ነገር ይለብሳል። ይህ ነገር የምትለብሱ ይመስለኛል።
ይሄ እኮ እንቀላል እኛ። ኧረ አነቅሽ እንዴ? የምር አነቅሽ እንዴ? ያዝ ሶሪ። አለት እንዴ? አንተ እኮ በዛኛው እጅ ወጥረኸው ነው። ቆይ አልገባም። ወይኔ እንደዚህ ቀይን ያውጣል። ተው ተው፣ ቆይ እንዲህ ነው ይዞሃል ይዞሃል ግን ወደ ውስጥ እንዳይገባ እንዲህ ይደረጋል። ገብቷል። ቆይ ይሄ አስተካከል። ምን ከዚህ በላይ የምታደርገው? አይ እዚህ ጋር እንደዚህ በቃ። ይሄ በጣም ጥድት ያለ ነገር ሲሆን አየህ። አሁን እሺ፣ ምርጫ ማጠይቀኝ ብለሽ ዝም ብለሽ ነው የምታስተያየኝ? አመሽ ቆረጥኩ። ኦኬ፣ ገና አልጀመርሽም። መጀመሪያ እስኪ ምን ያህል እንዳደገ አንተ ራስህ አስተውለው። ኧረ እሱ ማበጠሪያ አይደለም በእናትሽ። እሱ እንትን ነው ማበጠሪያ ነው፣ ግን በእሱ አይደለም የሚበጠረው። ወይኔ ዛሬ ወይም ካልቻልሽ እሺ በዚህኛው አድርግልሽ። ይከፋሃል። ይኸው ይህን የለመድከው ቴክኖሎጂ ቀየር ሲ ብዙም አይመችም። ፀጉሬ ግን በጣም ዞማ ነው፣ ብዙ ሰዎች ይመሰክሩልኛል። ያንተ? አዎ። ወይኔ በስመ አብ! ይህን የመሰለ ቆ አዩ ልጅ ማበጠሪያው ራሱ አልናገርካለ። አይ ዛሬ ዛሬ ነው ብሎ ሳይጨርስ ዞማ ብሎ ሳይጨርስ ብዙ ሴቶች በነገራችን ላይ ይመኙታል። ይሄን ፀጉር ምን አለ እንደዚህ አይነት ፀጉር ባገኘው ይሉታል። ብዙ ሴቶች በጣም ብዙ ሴቶች ይሄን ፀጉር ማለት ነው። አልወጣ ለማበጠሪያ እንትን ነው የሚያስፈልግ። ይሄ ሚዶ ተያይዞ ነው እንጂ በነገራችን ነው እንዴ በየጊዜው እኮ እንደዚህ እንትን አይልም። አይ ያዝናለሁ ግን ከስር እያያዝኩኝ ደግሞ ርዝመቱስ ጂሰስ። ይሄ በጣም በነገራችን አንድ ነገር ግን ረስተሻል። የምር ደጽ ምን አንገት ላይ የሚታሰር ነበር እኮ ሶፍት ይታሰራል መሰለኝ። እዚህ ጋር ይታሰራል አንገትሽ። ሞት ነግረኝም አንተ አሁን ስንት ጊዜ ተቆጣ ባለማይነኝ አልሽ እኮ አውቃለሁ አልሽ። ምን አይነት ነገር ነው እንደገና ታስፈጥረኝ? እኔ እንዳንተ አይነት ከስተምር መጥቶብኝ አያውቅም። ሲጀመር አንተ አታውቅም፣ እኔ ነው የማውቀው። ኦኬ እሺ። ገና በገና አስታውስሻል። ይሄ መሰለኝ ሶፍቷ እሱ ነበር ሷላት አረም እኮ ግን አይ ቲንክ አው ብዙ ሰው ስለሚያደርገው አኖ አይፈታም። እዛው ላይ መመሪያ እየሰጠው ነው በረጋሽ ላይ ያስተምር የመጀመሪያ ሃንዲ የሚወተፈው አውቃለሁ ስላለ አታውቅ ወይ ሰው አታስተምር ወይ ዝም ብለህ ሰው የሚያደርገውን አታይ። እኔ እኮ እችላለሁ አልኩሽ። በጣም ልምድ አለኝ። ብዙ ሰው አስታክ ኧረ አይገባም ወደ ውስጥ እና በቃ እንደዚህ። ኧረ አይደለም በቃ የምር እንደዚህ። ኧረ ይታጠፋል ይታጠፋል። አንተ ሁልጊዜ የተቆራረጥክ እንደዚህ የሚታጠፍ ግን አይመስለኝም ነበር። የምር የሚታጠፍ አይመስለኝም ነበር። ያልፉታል እንደዚህ። እሺ ይላግልሽ መጨረሻውን አፈቀኝ። የምር መጨረሻውን አፈቀኝ። ተደርጎልሃል። በጣም ቆንጆ ነው። እሺ ውሃ ይደረግ? አሁን አይደለም። ይደረግ፣ ትንሽ ይደረጋል ለማበጠር። አሁን ቅድም እኮ ይኸውልሽ ውሃ ስላላደረግሽበት ነው የተያያዘብሽ። ይሄ አልኩል ነው። ውሃ ነው። እሺ እጠቢኝ አላልኩሽም? እንግዲህ ይቅርታ ብያለሁ። ባለሙያዎች እያዩኝ ሊሆን ይችላል እና በሙያቸው ገብቼ ከእነሱ እንኳን ባደርሽም እነሱ ጋርማ በምን አቅሜ ግን ሞክራለሁ። ልጆች ስትወልጂ ምናምን እኮ በቃ ምንም እንትን አትይም ማለት ነው። አይወጡም ማለት ነው። ፀጉር ቤት ሄዱ። አንቺ ፀጉሬ ግን በጣም አድጓል። በስመ አብ! ምንድን ነው ደግሞ ዛሬ? ይኸውልህ ተይዟል። ሹሩባ ትሰርተህ ነበር? ሹሩባ ደስ ይላል። ይኸውልህ እንዴት እኔ ሹሩባ ስሰራ ነው ፀጉሬ እንዲህ የሚያያዘው። በጣም ያስጠላሽ ግን የሴት ፀጉር ምንድን ነው ማለት? ሴቶች ፀጉር ነው በጣም አንዳንዴ እንትን መቆረጥ ደስ ይላቸዋል። ምን እንደዚህ? አዎ ግልግል ነገር ነው። አዎ በጣም ደስ ይለናል። ግን ደግሞ እንደዚህ ረዘም ያለ ፀጉር ደግሞ ያምረናል። ያምራል። አዎ እና ልጀምሮ ጀምሮ። እሺ በስመ አብ እንበልና ጀምሮ እንጂ ዝም ብለህ ጀምሮ። በመቀስ መሰለኝ መጀመሪያ። እንደውም እስኪ በመቀስ። አዎ እሺ። ምንም አስተያየት አልሰጥም እንግዲህ። ያው ምንም በመቀስ ነው፣ ምክንያቱም በመቀስ ነው ብዬ አስባለሁ። አዲስ አሰራር ነው የመጣ ዛሬ። እስኪ እንግዲህ አሁን ይሄ ይኸውልህ በደንብ እንትን እኮ ነው የምቆረጠው። እንትን ነው የምቆረጠው እኮ። ምንድን ነው የምትቆረጠው? ክሊን ከት እኮ ነው። ከዚህ ክሊን ማለት ክሊን ከት አታውቂ? ገባሁበት ሲከሰለስ እንዴት? አሃ ባዶ ክሊን። ስለዚህ በእንትኑ ዝም ብዬ
በዚህ ማስተያየት ነው ጥሩ እኮ ነው። አሁን ማለት ነው እኮ ያለው አይ አንተ ይፈልኩ ያንና እኮ በስ ሞክር እኛ ደምበኞቻችን በነገራችን ላይ መጀመሪያ ጊዜ እንደዚህ ስዳረቅ በቃ ከተቀመጥ ተቀመጥኩ እንዴ። እንደውም ልተባበርህ ብዬ ነው ገብቶሃል አይደል? አሁን ይሄንን ጸጉር ማን ሊቆርጠው ይችላል? ራሱ ማለት በጣም በቃ በደንብ አትገቢበት እንደ ሁሉ ውስጥ። አይ ቆይ ቀስ እየተባለ ነው የሚገባው። ያዚያ ቅርጽ ያበላሻል ክሊን ከት ቢሆን አሁን እኮ እንደዚህ ስታወሪ እኮ ማያልሽ መንፈስ በስማ በርናባስ ነኝ አይደለሁም እያልኩ እየተጠራጠርኩ ነው እራሴን እያየሁት ያለሁት በመስታወት ወይ ምን ይሉሻል ግን ደንበኞችሽ? እንደዚህ አስተካክለሻቸው ስቴጅ ምናምን ቲፕ ይሰጡሻል ወይ? ቲፕማ ሁሌ ነው በቃ። ደንበኛ ሁሌ ደስተኛ ሲሆን በኛ እንዴ ይሄ እየገባ ነው። እንኳን እንደዚህ ገፍተሽበት እየገባ ነው። ክሊን ከታሪ እንዲያልከኝ እና እዚህ ከዚህ ትጀምራለሽ። እንደዚህ ገዲ ይገባበት ቁጥ እዚህ መሃል ጀምሪ፣ መሃል ላይ እንትን በይበት። አንተ አይመለከትህም። ቆይ የኔ ስራ ነው ወይ? ና አንተ ቁረጠው። እየተባበርኩ ነው። ትንሽ ዝቅ አድርጊሽ። ምኑን? እንትኑ ፀጉር ነው የምትቆርጭበት። እሺ ገባ ልበል? ዝቅ ምን እንትን አስባለ። ቆይ ቀስ እየተባለ ይገባ። ኦኬ ነው እንደሚሽ። አጠሩ በጣም ቸኩለሃል። አልቸኮልኩም ግን አየሽ፣ ስላስፈራኝ እኮ ነው በጣም አሁን ቆይ፣ ስንት ሳምንት ነው ከቤት የማልወጣው? እሱን እግዚአብሔር ነው የሚያውቀው። የፀጉር አስተዳደግና ፈጣሪ ነው የሚያውቀው። ውይ ያዘች ጭንቅላቴ ብዙ ነገር ስላለው። በስመ አብ መቁረጫው ራሱ ደነገጠ እኮ። በእናትሽ አንድ ያቆሚውና አላሳያቸው ለተመልካቾቻችን። ወይ አንተ ዙር። በትእዛዝ ነው ያው እንግዲህ። አይ ጎበዝ ነች ስ እውነት ለክፋት ተጨ ምንም አት አንተ ሆነህ ነው እንጂ ራሴን በራሴ ባስተካክለው አንተ ሆነህ ነው እንጂ ደህና ሰው ቢሆን በደንብ ነበር። ስትመለከች ግን የጭንቅላት ያቀማመጥ ለምንድን ነው የሚመችው? ለምንም ይሆናል ለምንም በቃ ይመች። ፀጉር ራስ መብቀሉ ያው ለምን ይመቻል? አያያዝሽ ግን ልክ እኮ አይደል? እንዲህ ነው የሚቀበቀው። ስታይልሽ መሆኑ ነው። ዚስ ኢዝ ማይ ስታይል። ብዙ አታስቸግረኝ እሺ። ወይኔ አሁን በእርግጠኝነት ቤት ብሄድ አያውቁኝ። ልጄ በርናባስ ነው። ተባበረች፣ ልጄን አሳመረችልን ነው የሚሉት ጭራሽ ወላጆች። እና ተመልካቾቻችን እንግዲህ በዚህ ሞራላው ነው ፀጉር ቤት ለመክፈት የምታስበው። ስለዚህ አች ቤለ ገባ ያዝነግጣም ጭንቅላትን ይኮርኩ። በነገራችን ላይ ራሴን እያየሁት እየተቀየርኩ ነው። በስ እዚህ ልሻ ለቀደም ስንገናኝ ለዚህ ነበር አለው ግን ለፀጉር አሁን እድገት ምንድን ነው? ምን ብለሽ ትመክሪያለሽ? እንደ ባለሙያ፣ እንደ ፀጉር ባለሙያ፣ እንደ አንድ አስተካካይ ምን ብለሽ ትመክሪያለሽ? እንግዲህ እንደዚህ አይነት ፀጉራችሁን እንደዚያ አታሳድጉ። ቅቤ ተቀቡ። በነገራችን ላይ ይሄ እውነት ነው። አቮካዶ፣ ተልባ ምናምን ለፀጉር ወንዶችም ቢሆኑ በእንደዚህ አይነት በሚመጡበት ሰዓት እዚህ ጋር ምንድን ነው? ኧረ ሳስቷል። የምር ለምንም ይሆናል። ለመረጋችን ላይ የምር ለምንም አሉ ራስና እንደውም በዛኛው አንተ እኮ ምንም ሳይደረግበት ወደ ውስጥ ግቢ። ቆፍሪ እኮ አላልኩሽም። አስተካክኝ። ይኸውልሽ እዚህ ጋር ሁን ቀና በል። አሁን ልጨርስ። ኧረ ምን ቀረኝ? ጨርሰሻል? ለነገር እንኳን የሚመቻል ጨርሰሻል? የምር ኧረ ካሜራ ቀረብ አድርጋ ሳይሆን ከጎን ብቻ በቃ እንደ ይኸውልሽ አሳመርኩት አይደል? ኧረ በስመ በርና መስራት እኮ ነው። አንዴ የሚያስቀየምኩሽ ነገር አለ? አይ የለም። ቆይ ላመጣው ይመለስ። መጀመሪያ በጠራው ተዝናናች። እግዚአብሔር ተዝናናች። ምን ይዝናናለሁ ብዬ የሚበጠር ፀጉር የለውም። አዎ የለውም። አይ እኔን ላሳጥረው ላመሳስለው። ጭራሽ ይኸውልህ አለው አየህ እኮ ፀጉር ይኸውልህ። አሁን ይሄ መነሳት አየው ምን እኮ አልገባኝም። እዚህ አምጥቼ ታሳ ኤሲ እኮ ይኸውልሽ አርባ ጎባጣ ምን የሆነ
አስፋልቱ ያላለቀ እንትን ነው የሚመስለው። በነገራችን ላይ አሳምርሃለሁ፣ ውብ ነው እኮ በሷ። አንቺ ማማር እንደ ግን አይንን ጨፍነን ነበር መቆረጥ የነበረብን። አረ ጭራሽ ያኔማ ካለቀ በኋላ ደርሳለሁ። ወይኔ ወይኔ፣ ለምንም ነለቅ ሲዙር ሲበጠረው ሲበጠር ደግሞ ወደ ላይ እንዴ! እዚህ ነው አንዴ። ስሚ ኮፊ የት ነው የሚሸጠው? ወይም ገዝተሽ ገዝተሽ ቢወስ ጭኝ እንጂ ቁጥር ጨምሪበት፣ ቁጥር ጨምሪበት። አንተ ነህ አየህ፣ ይሄ ትልቁ ቁጥር እሱ። ቁጥሩ ጨምሪበት፣ ወደዚህ ነው ለማጥፋት። አዎ እንጂ። ኧረ ተመልካቾቻችን፣ ይኸው እንደምታዩት እንግዲህ የለውም የለውም ማለት ትችላላችሁ። ምንም ምንም በቃ ትብብር አትወድ። በነገራችን ላይ ስትታይ ግን በጣም ሙያ ያለሽ አለኝ እኮ ነው የምትመስለኝ። አለኝ ትብብር አትወድ፣ የሰው እንትን አትወድ። ምንም በቃ ጊዜ ርስትሽ እንዲህ ነው የሚገባው። ይሄ ነገር እሱ ትልቁን አድርጊ፣ ትልቁን አድርጊ። ይሄማ እንዴት ምን ትልቁን አድርጊ። እሱ ዞማ ጸጉር እንዳለ ምንድን ነው እንደዚህ? ይሄማ ለእኔ ጸጉር ነው የሚሆነው። ይገባል። ቀጭ አለ ቋ ማለት አለበት። በአራት ቁጥር በአራት ቁጥር እንጂ ቀስ እያልሽ ሞክር። ይሄ አይገባም። እንዴት ሊገባ ይችላል? ውስጥ ጸጉርህን እንዴት ነው ያሰብከው? እኔ ዞማ እንደዚህ የሚገባ የሚመስለኝ እኮ ነው ጸጉር። በጣም ተባብሬሃለሁ። እንደውም እሺ፣ ሌላ ቆራጭ ቢሆን ይህን ጸጉር አይቆርጠውም። ለምን ምላጭ ዘሻ ይዘሻ ትላጭኝም? እሱ እኮ የቀራሽ አሁን ምንም እኮ ይሻላል። ይህ ጸጉርማ በሌላ ጊዜ ጸጉር ቤት እንዳትሄድበት። ተጫወተችብኝ። በዚሁ ልጨርሰው አሁን። ጨራሽ እኮ ለዚህ ነው በቼክ የምከፍለው አይደለ? ኦፍኮርስ ታይሜን ነው ዌስት ያደረገው ታይም። ወይኔ ወይኔ፣ በርናባስ ሰራች ቤት። አረ በእናትሽ በቃ ላይኛው ናት እንትን እርግ ግቢ አለብኝ። እሺ፣ ጎንና ጎን ጎንና ጎን። እሺ፣ ግን አይታይሽም? ቆይ ሲሳሳ በእናትሽ ቋጭ እዝም። ኦ ማይ ጋድ አይደለም። እሺ፣ ስንዝር ሲሰጡሽ ግን እንዴት ይጃለሽ አንቺ? አይደል ይታወቀኛል። በነገራችን ላይ በጣም ሲሄድ ጸጉር አዎ፣ አሁን ጥሩ መሰለኝ። እየሄድሽ ተባበርኩ። ቅርጹን ላወጣልሃለሁ ገና። ጨራሽ ከፍዬ እኮ ነው የሚመት የምትተባበሪ። ተባበርኩ አትይኝ። ቼክን ሌሎች ሰራተኞች አልሰራውም ያሉትን ጸጉር ነው የሰራውል። በቃ በቃ፣ እሱ አይነካም አይነካም። ይሄች ብትኩ በቃ ናሽ በዚህ ጋር ይሄኛው ይሄኛው በቃ አሁን በዚህ ሌቭል ለመሆን ያለበት አይደለ? ስለዚህ ሳታበጁ በስ እሱ ነካ ብቻ ነካ። ወይ አንተ ነኝ ነኝ ባለ ምንም አትቆርጦም ራስ። እኔ ደንበኛ አይደለሁ እንዴ? እሺ ብሬ ከፍ ያለ ማለት ነው። እሺ በቃ እንዴ በእንደ ነው እንዴ ታስታኪ? አይደለም እና ፈገግ ያልሽ አታስታኪ? ወይኔ ግን በስመ አብ፣ ያንተ ባህሪ እናንተ አይነት ደንበኛ ይታይሻል። ግን አንድ ቦታ ላይ ተሲ በናባስ ስንት ነው? ቆይ ስንት ሰው ነው የገደልሻቸው? የገደልሻቸው ይበል እንጂ ማስተካከልሻቸው አይባልም። ግን ጸጉር ይበቅልበታል። ከዛ በኋላ አንቺ እንደዚህ ካረግሽው በኋላ ካስተካከልሽው በኋላ ታያለህ። እንደውም እንዳይበቅል አለ የሚፈልገው እንዲበቅል ማለት በቃ። እንዲሁ እንደተስተካከለ ይቆያል ረጅም ጊዜ። ጺሜ ግን እንዴት ነው? በጣም ብዙ ነው። ጺሜንም ቀጥሎ አስተካክልሃል። አለኝ የሚባል ሰው ነኝ አለሀ አለ። ያው እንደ በረሃም ቢሆን እንደ ችግኝ ቢሆንም ጣል ግን የምር ሴቶች ግን ጺም ትወዳላችሁ ወይስ እንደው ማለት እሱ እንደ ሴቱ አይነት እንደ ፍላጎት እንደ ፍላጎት? አንቺ አውቶ ቻልሽ ቱ ቢዚ። ይሄ ፐርሰናል ነው ጥያቄ ነው። እሺ ግን ውበትም አይደለም። እሺ ኢንጀነራል የሚያምርበት ሰው አለ፣ የማያምርበት ሰው አለ። አንዳንዴ እንዲህ አይተው ወይኔ ይሄ ልጅ ጺም ያምርበታል የምትለው ሰው አለ። አንዳንዴ ደግሞ ጺም ስታይ ራሱ የሆነ በቃ የማያምርበት ሰው አለ። ስለዚህ ሁሉም ሰው የየራሱን እንትን አውቆ። ስለዚህ አሁን እኔ ጺም የሌለኝ ሆኖ የሚያምርብኝ ውስጥ ነኝ ማለት አንተ? አዎ ጺም ሳይኖርህ ታምራለህ። ቢኖረኝ ግን በጣም አጎራ ነበር፣ አሪፍ ነው ነበር ማለት ነው። እንኳን አልኖርም። አይ አሁን እንኳን ለዚህ
እንዳልሽኩ እንደ ችግኝ እንደተጠቀመ ነው ናቸው እንደ ቁጥቋጦ እንደበራ እዚህ ጋር ቢሆን አለ እዚህ ጋር ቢሆን አለ እኮ በእኔ ይላል እዚህ ጋር በደንብ አለኛ አዎ አዎ ሚሞራልህን በጣም ነው መጠብቆ ታቃለህ ጸጉርህን እንደዚህ አሳምሬ ስማማ አንተ ግን ጉብ ነው ያረፈው እውነት ጉብዝ ነኝ አዎ ማታ ነው የምመጣው ማለት ነው ከዚህ ማታ ነው አምሽ በቃ እሱ ምን አስልካሽ እዚህ ጋር ግን አጥቋል እዚህ ጋር ነው ተይ እርግጠኛ ነሽ አይ ረጅም ነው እሺ ታይቶ በቂ ነው እንዴ ደምደም አዎ ኮዋላ ስላውጣል አሁን ጺም ከቅርጽ ተስማ ታይቲ ጺምህ ነው እርግጠኛ አይ ጺም ስልሽ ይልክ ማንሳት ማንሳት በምኑ በዚህ ባባዶ አረ ንበስ በስ እሺ ያነሳው ያነሳው ምን ዘለምረስ ታው በዚህ ግን ነው የምትቆረጡት አዎ በስ ነው ጺም እሱ ነው ያው ነው ይመስላል እኔ አላ ባለሙያ አይደለሽ እንዴ እኔ አላቀል እንተነሽ የትኛውን ላንሰው ቆዳ ነሽ ነው እሺ ይሄን በቃ አንሽ እንዳል እንዳል በቃ ስሙ ይነሳው አይነሳ በቃ ዝም ብለሽ እንደዚህ አድርጊ እሺ ቀና ብላ እሺ እሱ ቆራ ልብ ይተዋልሽ ያልተበለሽ ነው አሽ ምንም ችግር የለውም ስሙሩን ስለሚነሳ ያው ከዚህ በላይ አያነሳው ስለዚህ በበሱ በባሩ ምንነሳ አባ በዚህ ጋር አጅር ፋ ሲም ያላስ መስልሽ እኮ እንደዚህ ታረጊ ቺንም ታንሳ የከፈር ጽም ተወጃል አሉት በነገራችን ብዙ ወንድ በነገራችን የከፈር ጽም ሲላጭ ደስ አይልም ታውጂ አው ጭሪ ባዶ ነው የሚመስለው አይ ባዶ እንትን ይደብረ አረ አንተ ግን ብዙ ዘይ ኖርህም ይከፈርሲ እንዴት ይችላል አይታይ ይከፈርሲ ማለት ነው እንዴ ምን እንደምሳይ ሁሉም ይላል ነው እንዴ እሺ ቀይ እሺ ደኛው ይዘሽዋል እዚ ምን እንደፈለክሽ አሁን ደስ አለኝ አየህ እዚ እንደሳ እሺ አሁን እሱን አውጥተሽ ጺሙን ደሞ ቀይ አሽ ምን ላርከው ምን ለማዘ እሺ በደንብ እንትን በይው እሺ ግሬ ነው ሙልጭ ስለሚኖር እሱ ጺም እንደዚህ ነው የሚላጨው አታድርቀኝ በጣም ደንበኞችሽ እንደዚህ ነው የምታስተካክለው ወይስ እንደው አልገባኝም እዚህ መለከተም አንተ የራስህን ተሰርተህ ይሄ ላንሳ የከንፈር ጽም አንሻሽ አይ ምንም ማያረግ ወደ ከንፈር ከጺም አንደድርሽ አልቆርጥም ብዙ ነው ማረግ ዋው ዛሬ በቃ የጺም ላይ ጎበዝ ነሽ ማለት እሱ መላጨት ብቻ ስለሆነ ሲበዛ ጋር ስር እንደዚህ ልጅ ተምጥይ ቅርጽም ላውጣልህ ሀ ጸጉር ይለ አረ ቅርጽ እንደዚህ አሪፍ ነው ወጥቷል አይ ወጥቷል እና ቆንጆ አርጊ ነው እንደዚህ ራስ ተሰርተህ አጣቀ አረ ተይ ዋው አይሽ እናመሰግናለን በጣም በጣም ቆንጆ ስለዚህ አሁን ከኔ ያየሽውን ነገር አንዳንድ ነገር እንበልና እንጨርስ እንግዲያውስ ካንታዩት በስመ አብ ወልድ መንፈስ ቅዱስ በጣም ባህሪ ካስቸጋሪ ቆይ አታውልቅ ቆይ ኦኬ ገና ነው እሺ ያወራሽ ይሄ መሬት ላይ ነው ጸጉር የቁርጥ የጸጉር ስራ ግን ከባድነት ምንድነው ከስተመር ጸባይ ከስተመር አሳዘነኝ እንዳንተ አይነት ባህሪ ያለው ሰው ከባድ እኔ ማለት አንድ ቀን አላስተናግድም እኔ ብሆን ወጣ እኔ ደሞ ልናገር ደንበኝነት ያው ክቡር ነው ግን ባህሪ ግን እንደዚህ ሲያስቸግርና ከመስራት በጣም ሲያስቸግራል መላጣ ሰው መጥቶ ብቻ ቀምጥ ይቆም መላጣ ሰው መላጣ ግን ውበት ማለት ውበት ሆነ ሰም ያምርበታል ማምርበት ደሞ ያው የተፈጠሩ የተፈጠሩ እሱ የተፈጠሩ ስንት አመት ነው ሆነሽ በዚህ ሙያ ላይ እዚህ እንግዲህ አንድ ሁለት ቀናቶችን አስቆጥረያለሁ ሳስብ ከማሰቡ ጀምሮ ስካውን ድረስ አለው ግን እንዴት ነው ከስተመር ሰርቪሱ እንዴት አየኸው ወደድከው ዋው በጣም ጥሩ ነው በጣም ወድጄዋለሁ እሺ እስማም ግን እኔ አረኩህ እስቲ ታይን ጨፈ ምን ተከለ ነው ተቆርጦ ነው የሚቀረገው ግን እኔ ማስተያየት ስጥባችሁ እሺ 5 star service ነው የሰጠው by the way ዋው አሁን ማለት እንደዚህ ጄ ሴት ብቀጥርና ምን ምትለኝ ይስሻላው እንዴ ነ ከበቃ ሴክሽኛል ቆንጆ አረታይ አሁን ቦታው ላይ አዲስ አበባ ሴቶች በቃ ሚያም በጣም ነው የሚወዱ በጣም አረታይ አዎ ማለት በቃ ይሄ አሁን ይበጠር ቆይ ትንሽ ይበጠር ደግሞ ምርጥ ነው የሚሆነው
ዋው ቆይታለ እንደዚህ በቃ ምንድነው እነዚህ አሁን ስታይ ናቸው ማለት ነው እንደዚህ ቁርጥ ያለ ሰው ጽድጽት ያለ አይሆ በቃ አሁን ይሄ ጻርጥ ስማ ማለት ማለት አረ እንትናክሽ ሞኖች እንትናክሽ ሶሪ አዎ ሞሽናል አዎ በቃ በዚህ ስም በጣም የሰራው ያለ ፍቅር በጣም አይተኛ ነው ግን በቃ አያ እዚህ ጋር አንተ በጣም ስላስቸገርከኝ ከላይ ማንሳት አልቻልኩም። ስለዚህ የገባውም የወጣውም ይስተካከላል ማለት ነው። ዋው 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 በጣም ጸባይ ስለሚሆን እንጂ ሌሎች ከስተመሮቻችንን ምንም ብለን እናስተናግዳቸው። ኦኬ ኦኬ ቅርጽ በቃ እንደሱ ነው የሚወጣው። አዎ አስፈልግም። አይ አልፈልግም አልኩ። አዎ ግን እንደው እንደዚህ ነው። አይ ነው አረ ወጣ ይተ በቃ ይቀኝ ቆዩ እኮ ማለት ጎበዝ ስለሆንሽ የበለጠ ታሳምሪኛለሽ። አሁን ያለኝ ውበት ራሱ ጠብቄ ብሄድ በጣም ተኮ ገብቷል። በነገራችን ላይ አስተያየት ልስጥሽ እኮ አልኩሽ። እባክህ። አዎ። ከምታስተካክዩ የበለጠ ወጧ እንዳማረ እንዳትሆን የምትዩ ነገር በምትሽከረከሪ ነገር ነው የሚበልጠው። እንዴ? የስራው ባህሪ እኮ ነው ይሽከረከራል ሰው። እንደዚህ ይሽከረከራል። ግዴታ ነው። ስለዚህ ምንድነው አየምር ግን ይሄ የወንድ ጸጉር ቤት ምን ሆነ ብትቀላል ያርማል? ቆንጆ ነው ቆንጆ። የራስ ስጥ ያቀማም እንዴ ቆንጆ ነው። ክብ ከሚባሉት ውስጥ ነው ሞላላ ከሚባሉት ውስጥ ነው? ሬክታንግል ነው ትራያንግል ነው ሞላላ ነው እንዴ? አዎ ወጣ ወጣ ያለቻለች። በነገራችን ላይ ይሄ የውቀት ብዛት ነው ወደ ላይ እንት ከፍ ያደረገችዋል። አዎ በጣም ከፍ ሲል ውቀትሽ በጣም ከፍ ሲል እንትን ታያለሽና ለዛ ነው። የምር ግን የወንዶች ጸጉር ቤት ምን ሆነ ተባርነት ስታይልስ? የምሬ ካስተመር ሰርቪስ ላይ ያ አሁን እንዳንተ አይነት ባህሪ ያለው ሰው በጣም በቃ ከዚህ ጀምር የባለሙያ ስራ የባለሙያ ነው ገና በገና የባለሙያ እሺ፣ እኔ የምፈልገው ይሄንን ነው ትላለህ። ክሊንከት ነው አይፈልከው? ክሊንከት ነው የፈለከው። በባሌም ላምጣ በቦሌም ክሊንከት ቆርጣለሁ። ቁጭ ብለህ ማየት ነው ያለው። ኦኬ። ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም ነው። በቃ ቁጭ ብለህ መስራት አለብህ። የምትፈልገውን ግን መናገር አለብህ። ከዛ በኋላ የምትፈልገው ካልሆነ መጠየቅ አለብህ። ገባ? የማይችል ሰው መቼም ጸጉር ይችላል ብሎ አያስተካክልም አይደል? ድጋሚ የምመጣ ይመስልሻል? እዚህ ጸጉር ቤት ትመጣለህ? ኧረ እባክሽ ጭራሽ። አሁን ስትወጣ ስማን ፎቶን እነሳ። እሺ ብዙ ሰው ነው። ስለዚህ ትመጣለህ? እመጣለሁ። ደም ደመኛው ናለሁ። አሁን እስኪ እስከ ስንት ብር ያስከፈላል? ወይል እንግዲህ እኛ ኖርማሊ እኔ በቼክ ምናምን ነው ገብቷል። ኦኬ ብሩ በካሽ ነው? እሺ አዎ በቼክ ነው በቼክ። አዎ እስከ ስንት ልጻፍልሽ ለማለት ፈልጌ ነው እንኳን እንደዚህ ያልኩሽ። እሱን ከታች እንገልጽላቸዋለን ለተመልካቾቻችን። ከታች ብንጽፍላቸው የተሻለ። በጣም ስፔሻላይዝ ያደረግሽበት ቁርጥሽ ምንድን ነው? ያንቺ ምንድን ነው? ክሊንከት ክሊንከት በቃ ያንቺ እነዚህ ስታይል ናቸው። ግን ወጣ ገባ ያሉት ነገር እዚህ እዚህ ሳሳሳሳይ ስታይል ናቸው። የአንቺ ስታይል የቤት ስፔሻል ነው። ይሄንን ያደረኩበት ምክንያት እስቲ ጋር ያለው ሜዳ ጎርበጥ ያለ ነው። ሰው እዚህ ማመጣጠን አለብን። ስለዚህ ከወዲኛው ትንሽ ጸጉሮቹን በዛ ማድረግ አለብሽ። ይሄኛው ውብ እንዳይል ይሄ ይሸፍነዋል። የምታይበት አንግል በጣም ለየት ይላል ከሌሎች ጸጉር ቤቶች እኔ ካየኋቸው ውስጥ። በጣም እይታሽ በጣም ደስ ይላል። ሁለትም ሴት እይታዋ በጣም አሪፍ ነው። አንቺ መጨረሻ ቆንጆ ነው። በጣም የየሽበት እንደዚህ አርባ ጠጉር በጣም አሁን መኪና በሄደበት እኮ እንትን ይገለበጥ ይችላል ማለት ነው። እንደዚህ የመጣው የሄደበት ነገር ባቡር መንገድ መሆን ይችላል። ለማንኛውም በጣም እናመሰግናለን። እንግዲህ ይህን ሰሞን ቪዲዮ ላልሰራ እችላለሁ እውነት ለመናገር። ምክንያቱም ቪዲዮ ማልሰራበት ምክንያት ደግሞ እንደምታዩት ነው። መቼስ እንደዚህ አልሰራም ቪዲዮ። ከዚህ በኋላ እንግዳዎች ላልቀጥር እችላለሁ። ለተወሰነ ለረጅም ጊዜያቶች ቤት ነው የምቀመጠው ማሳልፈው። ብሶዎችም በእኔ ምክንያት እንዲደነግጡ አልፈልግም። ስለዚህ በዛ ምክንያት እንድትረዱኝ ነው። መንገድ ላይ ካዩኝ ግን በርናባስ እንደሆንኩ እንዲህ ያው በዚህ አጋጣሚ እንዲያውቁኝ አልፋችሁ እንዳትሄዱ ሌላ ሰው መስያችሁ ነው ያንን እላችኋለሁ። የምር ሲሪየስ አይ የምር ግን ሴቶችም ታውቂዋለሽ ጸጉር ቤት መቼስ ወንድም ምናም አለሽ እና ታናሽ ወንድም አለሻ በተለይ እንዲስተካከል ምናም ይዘሽ ትሄጂ ይሆናል ምናም ጸጉር ቤት ምንድን ነው ግን ከባድነቱ ይሄ ሙያ አክሬዲት እንስጠው ብዬ ነው። ቆሞ መስራት ከባድ ይመስለኛል። ብዙ ከስተመር እንደዚህ ቆመ ማስተናገድ ከባድ የእውነት። በዛ ላይ ከባህሪውን ትተህ ባህሪ ቆመ ብዙ ብዙ አይነት እንትኖች አሉ። እኔ ከሰጧቸው የበለጡ ብዙ ሰርቪሶች የሚሰጡ ይመስለኛል እና እነሱን መስጠት፣ ከዛም ደግሞ ስትቆም ደግሞ ሰውነትህ ረጅም ሰዓት በሚቆምበት ሙሉ ቀን በሚቆምበት ሰዓት ብዙ ችግሮች ሊያመጡ ይሄ የጸጉር ብናኙ ራሱ አፍንጫቸው አፋቸው ውስጥ እያገባ ብዙ ችግር ሊያመጣ ይችላል ብዬ አስባለሁ። እና በጣም ትልቅ ሙያ ነው። የእኛ ጸጉር ተስተካክሎ መውጣት ብቻ ሳይሆን እዚህ ጋራ ብዙ ሰዎች ተውበው ለመሄድ አንድ ጸጉር ሰሪ እዚህ ጋር ቆሞ የሚሰራው ነገር ትልቅ ዋጋ አለው እና በዚሁ አጋጣሚ እናመሰግናቸዋለን።
ለማንኛውም ሙሽሮች መሰራት ከፈለጋችሁ ወንድ ሙሽሮች ይኸው በጸጉር ባለሙያ ሆነችው እንግዲህ ለፌክ የጸጉር ባለሙያ ማለት እንደም በሆነችው በጽዮን መታችሁ መስተካከል ትችላላችሁ። የሙሽራ ምናምን ነገር ያቸው ፏያር ታርግላችኋለሽ ያስባለሁ። ያው የሙሽራ ሰርቪስ እንሰጣለን፣ ብዙ ነገር አለ። ስለዚህ የሰርጋቸው ቀን እንደዚህ ነው ይውላሉ ማለት ነው። በደንብ ፈታ ያያሉ ምናምን ጥሩ ጊዜ ያሳልፋሉ። ሰርጋቸውን ይደምቅላቸዋል ማለት ነው። እንደዚህ ደግሞ አንተ አሁን በጣም ዘና ፈታ ብለህ ነው ገባህ? ምንም በቃ አልተጫንኩትም። በደንብ ዘና ፈታ አድርጌ እያሳኩ ሙዚቃ ጋብዣለሁ ማለት ላይ ሀይቡና መጥቷል። ከዛም ጨዋታችን ደግሞ የደመቀ ነው። በቃ ምንም ምንም በቃ ምንም አልጠጣሁም፣ ምንም አልበላሁም። ጭራሽ እኮ በኔ በቃ አሁን አናድርቃቸው፣ ወደውታል። በጣም ጥሩ ሙሽራ ለሰርግ የሚፈልጉ ሰዎች መጥተው ስለዚህ በዚህ አጋጣሚ በርናባስ በደንብ አስተካክላለች። ጽዮንን የወንዶች ፀጉር ቤት መክፈት አለባት የምትሉ ኮሜንት ላይ ንገሩ። ከዛ በኋላ ለእሷም እንደምንም ብለን በቀበሌ ቢሆን አደራጅተን እንከፍትልሻለን ቆንጆ ፀጉር ቤት። ለአሁኑ ግን ያው ተወሰን ነው አማን ፀጉር ቤት ተወሰን ነው ይህን ቀረጻ ያደረግነው። የእውነት ለመናገር አማን የምር ይመጣል፣ በደንብ ያስተካክላል። ጎበዝ ፀጉር አስተካካይ ነው እና እሱ ጋር መታችሁም እንድትስተካከሉ በዚሁ አጋጣሚ መናገር እንፈልጋለን። ወንድንም ሴትም ያሳምራል። ጎበዝ የምር ሴቶች አንዳንድ ይመጣሉ ይስተካከላሉ። ታውቂያለሽ ራሱ እንደዚህ ፍቅሩ ያደረብኝ አማንን አይቼ ነው። አማንን አይቼ ወደ ፀጉር ሙያው የገባሁት እና ያው ጀማሪ ነኝ ግን ምንም ማለት በማየት ብቻ ነው ይህን ሁሉ ፕሮግረስ ያመጣችሁ እና በጣም ያበላሸችኝ በማየት ብቻ ነው። ስለዚህ እሱ ጋር መታችሁ መስተካከል ትችላላችሁ። ቦታው ቦሌ ሩዋንዳ አቢሲኒያ ህንፃ ነው የሚባል አይደለ? በተለምዶ አቢሲኒያ ባንክ ታች አለ፣ ሁለተኛ ፎቅ ላይ መታችሁ መስተካከል ትችላላችሁ ማለት ነው። እጅግ አድርገን አመሰግናለን አማንን። ለዛሬ ምን ይመስል ነበር። በሚቀጥለው ደግሞ እኔ ምናልባት እሷ ጋር ሂጅ ደግሞ ፀጉሯን ላስተካክላት መተኮስ ነው የሚባል ምንድን ይባል? ሴቱ ለሴቶች ወንዶች ማስተካከል ሴት መሰራት ሙሉ አድርገሻለሁ። ይህ ጥፍርሽ ምናምን ሁሉ ነገር በደንብ አረ እስማማ አለ ሙያኛ ችግር የለም። አናውራም አናፈይሻለን። በድርጊት ነው እሺ። እናያለን እንግዲህ ሊያበላሸኝ ነው እንግዲህ ቅድም ይዘው። ለማንኛውም እናመሰግናለን ቆይታችሁ ከኛ ጋር ስለሆነ ላይክ፣ ሼር፣ ሰብስክራይብ ያድርጉ። በርናባስ ሞላ የዩቲዩብ ቻናል ነው። አሳምሬያለሁ በርንዬ። ቻው ይመች